በሰሙነ ሕማማት የተለያዩ ስርዓቶችና አስተምህሮዎች ከሚከናወኑባቸው ቀናት መካከል ዕለተ ሐሙስ አንዱ ነው። ጸሎተ ሐሙስ በሚል ስያሜ የሚጠራው ይህ ዕለት የትህትና ተግባራትና የጸሎት ስርዓት ይከወንበታል። ወሰኔ መኩሪያ ዝርዝር አላት። በክርስትና እምነት ተከታዮች ዘንድ በታላቅነቱ የሚታወቀው የአብይ ጾም የመጨረሻ ሳምንት ላይ እንገኛለን። በዚህ ሳምንት ባሉ አምስቱ ቀናት ህዝበ ክርስቲያኑ ከእምነቱ አስተምሮ የሚያገኛቸውና የሚከውናቸው ተግባራት በርካታ ናቸው። ከነዚህ ውስጥም በዕለተ ሐሙስ የሚከናወኑት ተግባራት ይጠቀሳሉ። የእምነቱ ተከታዮች ከሌላው ጊዜ ባለፈ ቅዳሴ በሌለበት ሲጾሙ፣ ሲጸልዩና ሲሰግዱ ይሰነብታሉ። በዕለተ ሐሙስ ደግሞ በቤተ መቅደሱ የትህትና ቀንን አስመልክቶ የእግር እጥበት ይካሄዳል። ይህንን አስተምሮ በተመለከተ በባህር ዳር ዙሪያ ወረዳ ቤተ ክህነት የስብከተ ወንጌልና ልማት ክፍል ተጠሪ መምህር ሰናይ አሞኘ ጋር ቆይታ አድርገናል። የጸሎተ ሐሙስ የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ዝቅ ብሎ እግራቸውን ያጠበበት፣ ትህትናን ያስተማረበት የትህትና ቀን በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሲያስተምራቸውም ቆይቶ በዚች ዕለት እጽበተ እግር አባቶቹ ሐዋርያትን ደቀ መዛሙርቱን ወገቡን ታጥቆ እግራቸውን አጥቧቸዋል። እጽበተ እግር ይባላል። ይሄ ምንድነው የሚያጠይቀው? ይሄ ምንድነው የሚያስረዳው ሲባል የዓለሙን ኃጢአት ለማጠብ የመጣ መሆኑን ያሳያል። የዓለሙን ኃጢአት የተጎሳቆለውን ዓለም የተዳደፈውን ዓለም ለማጽዳት ከኃጢአት ባርነት ነጻ ለማውጣት የመጣ መሆኑን ያሳያል። እንደ መምህር ሰናይ ገለጻ በቤተ ክርስቲያን የፈጣሪያቸውን አስተምሮ በመከተል በጸሎተ ሐሙስ ከ6 ሰዓት እስከ 9 ሰዓት የእግር እጥበትና የትህትና አስተምሮ ይከናወናል። በሁለተኛ ደረጃ ደግሞ ክርስቶስ የጸሎትን ትምህርት የሰጠበትን ተግባር እንደምንማር ይጠቅሳሉ። በዚች ዕለት ጠላቶቹ አይሁድ ጌታችን ኢየሱስ ክርስቶስን ከመያዙ አስቀድሞ ጌታችን ኢየሱስ ክርስቶስ ቅዱስ ዮሐንስን፣ ቅዱስ ጴጥሮስን፣ ቅዱስ ያዕቆብን ይዞ ወደ ጌቴሴማኒ ተራራ ጫካ አትክልት ቦታ ይዟቸው ሄደ ይላል። ጌታችን ኢየሱስ ክርስቶስ እነሱን ይዟቸው ሄደ ለጸሎት ነው። ስርዓተ ጸሎትን ሊያስተምር የጸሎተ ሐሙስ የምንልበት ምክንያትም ጸሎት ስርዓት ሊያስተምራ ሲያስተምራቸው ኑሯል። የመጨረሻውን ግን የጸሎት ስርዓት አስተምሯቸው የሚያዝበት ሰዓት ስለደረሰ በዚያን ሰዓት ከደቀ መዛሙርቱ ሶስቱን ወደዚያ ይዟቸው ጋር የምስጢር ደቀ መዛሙርት ይባላሉ። ምስጢር የሚያካፍላቸው ሌሎችም ምስጢር ያካፍላቸው ማለት አይደለም። የበለጠ ቅርብ ናቸው። አቅርቦ የሚመለከታቸው ደቀ መዛሙርቱን ይዟቸው ሄደና በሉ እናንተ በዚህ አካባቢ ጸልዩ፣ እኔም ከዚህ አለፍ ብዬ ልጸልይ። ምናልባት ይሄ ሞት ይሄ ጽዋ ያልፍ እንዶ እዚያም አለፈሎ ጌታችን ኢየሱስ ክርስቶስ በእግሮቹ ተንበርክኮ ስርዓተ ጸሎትን ሲያስተምር አቤቱ አባት ሆይ ይሄ ጽዋ ያንተ ፈቃድ ከሆነ ይለፍ፣ የኔ ፈቃድ ይሁን አልልም እያለ የባሕርይ አባቱን እግዚአብሔር አብን የራሱንም ፈቃዱን ኢየሱስ ክርስቶስ ይጠይቅ ነበር። ይሄ አንዱ የጸሎተ ሐሙስ ጸሎት በሰፊው ያስተማረበት ስግደትን ሰግዶ ያስተማረን ጸሎትም ጸልዩ እንድንጸልይ ያስተማረበት ዕለት ስለሆነ የጸሎተ ሐሙስ ይባላል። ይሄ ቀን ስርዓተ ቁርባን የተፈጸመበት ቀን ነው። በጸሎተ ሐሙስ የቅዳሴ ስርዓቱ በተለየ መልኩ ከ9 ሰዓት እስከ 11 ሰዓት ነው የሚካሄደው። በቅዳሴውም ደወል፣ ቃጭልና ማይክም መጠቀም እንደማይቻል መምህር ሰናይ ገልጸዋል። ከቅዳሴ በኋላ ምእመኑ ወደ የቤታቸው ሲሄዱ ደግሞ የጉልባን ስርዓት መኖሩም ይህም ያለውን አስተምሮ እንዲህ ያብራራሉ። ጉልባን የሚባል በሰፈራችን የሚቀቀል ከባቄላ ከክክ ከተፈተገ ገብስ ተዘጋጅቶ በኋላ ከቅዳሴ በኋላ ምእመናን ወደ ቤታቸው ሲሄዱ ያንን ቁጭ ብለው በጋራ በአንድነት የሚበላበት ስርዓት አለ ማለት ነው።